ጴንጤ ከሆነም በኋላ ብዙ ቀን ሊጎበኘን ይመጣል፣ ብዙ ቀን ሊገናኘን ይመጣል። ግን እኛ ባለማወቅ ብዙ ጊዜ እንተላለፋለን። ይገልጠዋል ግን አያየውም። እዚህ ውስጥ ነው ያለው። እኔ ጴንጤ መነካት አለበት ብዬ አምናለሁ። ጴንጤ ካልተነካ ሃይማኖተኛ ነው። ታሪኩ ካለፈ ግን ብዙ ዓመት ሆኖታል። አንተ ግን ትናገራለህ፣ የዛሬ 10 ዓመት ትላለህ፣ ያኔ ትላለህ፣ ጌታን ስቀበል ትላለህ፣ የሆነ ጊዜ እንደዚህ ሆኜ እንደዚህ የጸለየ የሆነ ቦታ እንደዚህ ብቻ። ዩ ፋስት ኤንድ ዩ ፕሬ ሎርድ ተች ሚ። ምንድን ነው ደረቀ ነገሬ እንደ ደሳቱ እንደ ማለት አለብህ። ሰው መድረክ ላይ ቆሞ መንፈሳዊ እርጅና ውስጥ ሊገባ በር እንዴት በር ይፈልጋል? መንፈሳዊ ረሃብ ሲሞት አገልጋይ ከሆንክ ዩቱብ እያየት አገለግላል። የሰው ስብከት እየሰረክ ህልምን በአግባቡ መንፈሳዊ ህይወትን በአግባቡ ከያዝ ህልም ውስጥ የሚመጣው እግዚአብሔርና መልአኩ ብቻ ናቸው። ኢየሱስ ያድናል። አሜን። አሁን በፍጥነት ነው የእግዚአብሔርን ቃል ሼር ማረጋችሁ። አር ዩ ሬዲ? በነገራችን ላይ ዛሬም ምነግራችሁን የእግዚአብሔር ቃል በአግባቡ ከሰማችሁ ኢየሱስን ፊት ለፊት ታዩታላችሁ። አሜን። He will encounter you በቃ። አሜን። ማካፍለው ቃል ከሐዋርያ ሥራ ምዕራፍ 9 ላይ ነው። ሐዋርያ ሥራ ምዕራፍ 9 ከቁጥር 1 ጀምሮ፣ ሳውል ግን የጌታን ደቀ መዛሙርት እንዲገላቸውና እየዛተ ወደ ሊቀ ካህናት ሄደ። በዚያ መንገድ ያሉትን ሰዎች ወንዶች ሴቶችን ቢያገኝ ያሰረ ወደ ኢየሩሳሌም ያመጣቸው ዘንድ ወደ ደማስቆ ላሉት ምኩራቦች ደብዳቤ ለርሱ ለመነ። ቁጥር 3 ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በርሱ ዙሪያ ከሰማይ ብርሃን አንጸባረቀ። እስኪ ድንገት በሉ። በምድር ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚል ድምጽ ሰማ። ጌታ ሆይ ማን ነህ አለው። እርሱም አለው አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ላንተ ይብስብሃል። ኢየሱስ ጌታ ነው። ኢየሱስ ክርስቶስን ሳኦል አገኘው። ስለዚህ ዛሬ ርዕሳችን ምንድነው? ኢንካውንተር ዊዝ ጂሰስ ነው። አሜን። ኢንካውንተር ዊዝ ጂሰስ በአማርኛ ለመናገር በጣም ትንሽ አማርኛው፣ ግን ኢየሱስን አግኝተናል ብየዋለሁ። ኢየሱስን አግኝተናል። ሲ ዩ ኢንካውንተር ዊዝ ሂም ዋን ኦን ዋን። እኔም ማውራው ዛሬ ጌታን እጅ አንስቶ ስብከት ሰምቶ ብቻ መቀበልና ኖርማል ጴንጤ ስለመሆን ሳይሆን ማውራው ኢየሱስን ፊት ለፊት ተገናኝቶ ህይወቱ ሺፍት ስለማድረግ ነው ማውራው። አሜን አሜን አሜን። ጌታ ኢየሱስ ክርስቶስ ባይዘወይ ጴንጤ ከሆነም በኋላ ብዙ ቀን ሊጎበኘን ይመጣል፣ ብዙ ቀን ሊገናኘን ይመጣል። ግን እኛ ባለማወቅ ብዙ ጊዜ እንተላለፋለን። እግዚአብሔር አንድን ሰው ኢንካውንተር ካደረገው የዛ ሰው ዘላለሙ ተቀየረ። አንድ ጊዜ መነካት፣ አንዴ ኢንካውንተር፣ አንዴ ሪሊ ጌታ ከተገለጠል ዘላለም ይድናል። አሜን ነው። ዮሐንስ ወንጌል ምዕራፍ 1 ላይ ምዕራፍ 1 ዮሐንስ ወንጌል ኢየሱስ ጌታ ነው። 45ኛውን ቁጥር እዩት። ፊሊጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍ ልጅ የናዝሬቱ ኢየሱስን አግኝተነዋል። ኢየሱስን አግኝተነዋል በሉ። አሁን የሚገርመኝ ነገር እዚህ ጋር በጣም ነው የሚገርመኝ። ኢየሱስ ዲቫይን በሆነ መንገድ አሁን እነዚህ ሰዎች ስታያቸው እነ ጴጥሮስ እነ ዮሐንስ እነ ናትናኤል ኦል ዲስ
አፖስትልስ ስለ እግዚአብሔር ከኛ በላይ ያቃሉ። አዶናይ ጌታቸው ነው። ጀሆቫ ጌታቸው ነው። ኤሎሂምን ያውቃሉ። ዘፍጥረት መጽሐፍ እስከ መጨረሻው እስከ ኦልድ ቴስታመንት መጨረሻ ሁሉን ያቃሉ። በቃላቸው ሸምድደው ነው የሚያነበንቡት። አሜን ነው? አዎ። አንዳንድ ቦታ እኮ ሌሎች ሃይማኖቶች ላይ እንዲህ መጽሐፉን እንደዚህ ይገልጠዋል እንጂ አያየውም። ይገልጠዋል ግን አያየውም። እዚህ ውስጥ ነው ያለው። ታውቃላችሁ አይደል? አባቴ እንደዚህ ያደርግ ነበር። የገለጠ ድርሳነ ሚካኤል የሚባል እንትኖች እንደዚህ ያደርጋል። አያየውም እኮ ያደርጋል፣ ይገልጠዋል። እኔ ይገርምኛል፣ እንዲህ አባዬ እንዲህ ነው እንደዚህ ሚሞራይዝ የሚያደርገው አንድ ሳይሳሳቱ። እነ ጴጥሮስ ማለት እንደዛ ናቸው። እስራኤላዊ ከሆንክ መማር አለብህ፣ የእግዚአብሔርን ቃል መማር አለብህ። ስለዚህ ያውቃሉ፣ እግዚአብሔርን ግን አልተገናኙትም። እግዚአብሔርን ያውቃሉ። የአብርሃም ዘር ናቸው፣ ግን ሀስል ነው ህይወታቸው። ሀስል ሀስል፣ አሳ ማጥመድ ሀስል፣ አሳ ማጣት ሀስል፣ ሀስል ነው ህይወታቸው። አንድ ቀን ግን ኢየሱስ ክርስቶስ መጣ። ጴጥሮስን አሁን ብታገኙት የዛን ቀን ጌታዬን ያገኘው ቀን ህይወቴ ሺፍት አረግ ነው የሚላችሁ። አዎ፣ ጴጥሮስ ደግሞ በታሪክ ላይ ተጽፏል። እዚህ ጴጥሮስ ከዛ ቀን በኋላ ኢየሱስን ኢንካውንተር ካደረገዋል፣ ፐርሰናል የሆነ ሚቲንግ ነው የነበረው ከሱ ጋር። አወሩ፣ ኢየሱስና ጴጥሮስ አወሩ። ና ተከተለኝ። እሱ ና ከማለቱ በፊት የጴጥሮስን ሜንታል ስለሚያውቅ ኢየሱስ እስኪ እባክህ ጀልባህን አበድረኝ አለ። እኔ ኃጢአተኛ ሰው ነኝ ለራሴ፣ ለዚህ እንኳን ሰባኪ ልስጠው ጀልባዬን? ጀልባው ላይ ሰበከ። አሁን ወደ ቀኝ ጣል አለ፣ መረቡን ጣለ። እኔ ኃጢአተኛ ሰው ነኝ አለ። ና ተከተለኝ አለ። ያጠመደውን አሳ ከነ ጀልባው ትቶ ሄደ። ለምን? ኢየሱስ ሲገናኛችሁ፣ ኢየሱስ ሲነካችሁ ያላችሁን ራሱ ያስተዋችኋል። ለዛ ነው ጳውሎስ ሲናገር የሚጠቅመኝን እንኳን ለጌታ ስል ምን አረጋለዋል? እተዋለዋል። ቢኮዝ ኦፍ ሂዝ ኢንካውንተር። ሉክ አት የጳውሎስ ኢንካውንተር። እኔ ጴንጤ መነካት አለበት ብዬ አምናለሁ። ጴንጤ ካልተነካ ሃይማኖተኛ ነው። ሃይማኖተኛ አቃቂር አውጪ። ምን እንደዚህ ሁሉ ደቂቃውን ያዘልለዋል ይሄ ልጅ? እንደዛ ነው የሚለው። ሃይማኖት ነው። እውነቴን ነው የምላችሁ። ስናመልክ ይሁን ሶሻል ሚዲያ ላይ ክለብ ነው ይላሉ። እነሱ የሚያውቁት ክለብ ብቻ ነው። እነሱ አልተነኩማ። አላችሁ ከኔ ጋር? አማኝ ካልተነካ ሃይማኖተኛ ነው የሚሆነው። በጣም የሚገርመኝ ነገር ይህ ነው። ጳውሎስ እኮ እግዚአብሔርን ወዶ እኮ ነው። ለእግዚአብሔር እኮ ቀንቶለት ነው የሚያሳድደው። ገብቷችኋል? አረ ለእግዚአብሔር ቀን ጳውሎስ እኮ ከገማልያ አገረ ስር ቁጭ ብዬ ተማርኩኛል። በደንብ እኮ ነው ባይብልን የሚያውቀው። በደንብ እኮ የገባው ሰው ግን አሳዳጅ። ኢየሱስ ከች ያለበት ኢየሱስ ተገናኘው። አሜን፣ አሜን፣ አሜን። ለክርስትናችሁ ዋጋ ከፍላችሁ ጨክናችሁ እምቢ ብላችሁ እንድትኖሩ ዩ ኒድ ኢንካውንተር። ፐርሰናል ኢንካውንተር ነው። እኔ የማወራው ኢንዲቪጁዋሊ ነው። እያንዳንዳችሁ ዛሬ እግዚአብሔር አምላክ ከሆነ ሰው ጋር ይገናኛል። The Lord Jesus will encounter you in the name of Jesus. ያው በዚህ ሳምንት ይሄ ጁን የሚባለው ወር ስድስተኛ ወር ሳንገባ ፐርሰናል ቴስቲሞኒ ይዛችሁ ትመጣላችሁ። ከዛ ቀን በኋላ በህልሜ ጌታ ተገለጠ ትላላችሁ። በጸሎት ስፍራዬ ጌታ ተገለጠ ትላላችሁ። እግዚአብሔር ተገልጦ እንዲያናገረኝ እንዲያለኝ ትላላችሁ። ከዛ በኋላ በህይወት ማኒፌስት አድርጎ የተገለጠ የእግዚአብሔር ኢንካውንተር በእናንተ ላይ ይታያል። አረ አሜን፣ አሜን፣ አሜን። ኢየሱስ የተገናኛቸው ሰዎች መጽሐፍ ላይ ተጽፏል። አይገር ኢየሱስ ኢንካውንተር ያደረጋቸው ሰዎች ታሪካቸው እግዚአብሔር ሊያልፈው አልፈቀደም። እግዚአብሔር ታሪካቸው ሊያልፈው አልፈቀደም። እዚህ ቅዱሱ መጽሐፍ ላይ እንዲቀመጥ አደረገ። እዚህ ላይ እንዲቀመጥ አደረገ። የሚገርማችሁ ይኸው የወንጌላት መጽሐፍን ስታዩ ስለ ኢየሱስ የተጻፈው ትንሽ ነው። ስለ ኢየሱስ ብቻ ከተጻፈ
ኢየሱስ በሰዎች ያደረገው ግን ብዙ ተጽፏል። ልክ ነኝ? ኢየሱስ ግን ስጋ ለብሶ ያደረገው ብዙ አልተጻፈም። የሚገርም እኮ ነው። ለምን ዶታ ቃላችሁ? እግዚአብሔር የሚፈልገው ኢየሱስን በስጋ በመድር ላይ የሚገልጥለት ሰው ነው። አሜን። ኢየሱስን በዚህ ስጋ የልጁን መልክ በኔ ሁኔታ ሊገልጠው ስለወደደ ይላል መጽሐፍ። ኢየሱስን ባንቺ ሁኔታ ሊገልጠው ይፈልጋል። ኢየሱስን ባንተ ሁኔታ ሊገልጠው ይፈልጋል። ኢየሱስ ጌታ ነው። አሜን። የልጁን መልክ ኢየሱስን ባንተ ሁኔታ እንዲገልጠው ግን አንተን ማግኘት አለበት። ኢንካውንተር ያስፈልጋል። የሆነ ነገር በቃ እንደ የሆነ ቡስት እኮ ነው ኢንካውንተር ማለት። ከዛ በኋላ አትረሳውም። በህይወት መቼም አትረሳውም። ከሰው ጋር ስትገናኝ የምታወራው እሱን ነው። ታሪኩ ካለፈ ግን ብዙ ዓመት ሆኖታል። አንተ ግን ትናገራለህ። የዛሬ 10 ዓመት ትላለህ፣ ያኔ ትላለህ፣ ጌታን ስቀበል ትላለህ፣ የሆነ ጊዜ እንደዚህ ሆኜ እንደዚህ የጸለየ የሆነ ቦታ እንደዚህ ብቻ። you will speak your experience. ደሞ ልንገራችሁ፣ real የሆነ encounter ስትናገሩ ሰው ይነካል። እኔ ማውራ እኮ ስለ የግልን encounter ለሰው ስነግር ሰው ሞቲቬት ይሆናል፣ ሰው ይነካል፣ ሰው የሆነ ነገር ይሆናል። ለምን መሰለ? አንተን የነካ ኢየሱስ ስለሆነ ያ መነካት you are like a walking epistle። ባንተ ታሪክ ባንተ ሁኔታ የተፈጠረ የእግዚአብሔር ታሪክ ስለሆነ የእግዚአብሔር ታሪክ ደግሞ መንፈስ አለበት። ኢየሱስ ያድናል። አሜን አሜን። አባቶቻችን ያው ከጄነሲስ እስከ ራእይ ከዘፍጥረት እስከ ራእይ ስታዩ የተነኩ ሰዎች፣ ኢየሱስ የተገናኛቸው ሰዎች፣ ኢንካውንተር ያደረጋቸው ሰዎች ጥርቅም ነው መጽሐፍ ቅዱስ። መንፈስ ቅዱስ የነካቸው እንደሌላ ሰው የቀየራቸው። አሜን አሜን። የነዚህ አይነት ሰዎች ጥርቅም ነው። እና እነዚህ ሰዎች ተነክተው እግዚአብሔርን አገልግለው በሕይወታቸው ኢየሱስን ገልጠው አልፈዋል። አሁን የማተራ ነው። ጌታ ይባርክሽ። የማተራ ነው። ተረኛ የኔ ተራ ነው ይበል። አሜን ነው ወይ? እሺ እኔ መነካት ፈልጋለሁ፣ ኢንካውንተር ፈልጋለሁ ነው። በቃ ኢንካውንተር ህይወትን ሺፍት ያደርገዋል። ህይወትን ሺፍት ያደርገዋል። ኢንካውንተር ምን መሰለ? የላይፍ ታይም ኢቨንት ነው። በጌታ ስሙኝ፣ ይሄ ባይዘው ለማስረዳት ከባድ ነገር ነው ዛሬ የምናገረው። ለምን? እውነቴን ነው የምላችሁ፣ በቋንቋ መረዳት ይከብዳል። ግን የቻልኩትን ቃል እየተጠቀምኩኝ እናገራለሁ። ጌታ ይረዳኛል፣ እናንተንም ኢየሱስ ይረዳቸዋል። ይኸው አንድ ኢንካውንተር ማለት ነው። አንድ ኢንካውንተር ዴስቲኒ ቼንጂንግ ዴስቲኒ ሼፒንግ ኢቨንት ነው። አንድ እኮ ነው። ይሄ ኢንካውንተር ደግሞ ወይ ጸሎት ስፍራ ይሆናል፣ ወይ ቸርች ይሆናል፣ ወይ በህልም ሊሆን ይችላል፣ እግዚአብሔር ያውቃል፣ ወይ በራእይ ይሆናል ብቻ እግዚአብሔር ያውቃል፣ ወይ የነዳህ ሊሆን ይችላል። ስሙ፣ እግዚአብሔር ወደ እናንተ ሲመጣ በራሱ ታይም ነው የሚመጣው። አረ አሜን በሉ ግዴላችሁ። አረ አሜን በሉ ግዴላችሁ። ያው ስሙኝ፣ እኔ አሁን ብዙ ጊዜ ምስክርነት ይናገራል። እኔ መጀመሪያ ኢየሱስ የመጣው ጭፈራ ቤት ውስጥ፣ ጭፈራ ቡጊ ቡጊ ቤት፣ ጭፈራ ቤት 3 AM ላይ ኤም ነው ጠዋቱ ላይ። አዎ እንዲህ የነካኝ ዞሬ ማን ነው ብዬ ስፈልግ ይነካኛል፣ ፊዚካሊ ማለት ነው። እንደዚህ ግን አይታይም፣ ድምፅ ግን ሰማለሁ። ኢየሱስ እንደዛ አድርጎ ነው ነገ በቃ ካሁን ትሞታለህ፣ በቃ ነገ ቤተ ክርስቲያን ትሄዳለህ ይለኛል። እንደዚህ እያወራኝ ማለት ነው ሊትራሊ። ከዛ በኋላ ነው የሄድኩኝ። ቸርች ራሱ ሲሄድ ጠዋት ላይ ታሪኩ ብዙ ነው። እኔ ብዙ ጊዜም ተናግሬዋለሁ፣ ግን አሁን ጊዜ መቆጠብ ፈልጋለሁ። ይህ ነው ለምልላችሁ ፈልጌ ነው። እግዚአብሔር የፈለገው ቦታ የፈለገው ጊዜ በፈለገው አይነት ሁኔታ ላይ ሆነህ እግዚአብሔር ይገለጣል። ያው ህይወታችሁን እንደ ሌላ ሰው የሚቀይር የእግዚአብሔር ኢንካውንተር ያገኛችሁ፣ ኢየሱስ ይገለጥላችሁ። ጴጥሮስ ጋር እንዲህ ወክ አድርጎ እንደመጣ እንደዚህ ወክ እያደረገ ቤትሽ ይምጣ። እንዲህ ተገልጦልህ እግዚአብሔር ቅልጥ ያርግ። በቃ
አራሜን ናቸው ወይ? ይሄ እንዴ መሰለኝ ምናም የሚባል ሳይሆን ሪል ማለት ነው። ማንዱራ ሀዲጎስ ጳውሎስን አያችሁት? ጳውሎስ አሳዳጁን ጌታ ተገኘለትና ወደቀ። ብርሃን መጣበት። አጠገቡ ያሉት አላዩም። በዙሪያ ያሉት ድምጽ ይሰማሉ። የማን ድምጽ መሰላችሁ የሚሰሙት? የጳውሎስን። ጌታ ሆይ ማነህ ይላል። እንዴ ሰውየው አበደ ወድቆ አብሯቸው እኮ እየሄደ ነው። ዋና ያጻፈው እኮ እሱ ነው። ለማሰር ለማስገደል ያጻፈው እስጢፋኖስን ያስገደለው እሱ እኮ ነው። ግን ኢየሱስ ሲመጣ ብርሃን ማላይን የመጣው ጳውሎስ ላይ። ሌሎቹ ያዩታል፣ ድምፁን እያዩ እየሰሙ እንትን ይላሉ። እሱን እያዩት ይላል። የሚሰሙት ጳውሎስን ነው። ጌታ ሆይ ማነህ? እኔ የምታሳድደኝ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ይብስብሃል። ከዛ ጌታ ሆይ ምን ላድርግ? እሱ ኢንስትራክሽን ይቀበላል፣ ያወራል። ጂሰስ ኢዝ ኢንካውንተሪንግ ዊዝ ሂም። ዙሪያው ግን አላወቅ። ይኸውልህ ሰፈር ማወቅ የለበትም አንተን ኢየሱስ ሲያገኝ። አረ አሜን በሉ በኢየሱስ። አንዳንዶች ዛሬ አሁን ራሱ ማለት ነው ከጎናችሁ ያለው ሰውዬ እንድ ቁጭ ብሎ አንቺን ይንካሽ። አረ አሜን አሜን። ኢየሱስ ተገለጠለት። እውር ነው ሲነሳ ታወረ። ያዙትና ወሰዱት ይላል። ምን እንደረገ ታውቃላችሁ? ይሄ ሰው መንፈሳዊ ነው ኦልሬዲ። ሰውየው ለእግዚአብሔር ብሎ ስለሆነ እንደዛ ይቀን ነው። አልበላም አለ፣ አልጠጣም አለ። ሶስት ቀን ምግብ ሳይበላ ውሃ ሳይጠጣ ሶስት ቀን ይጸልያል። እዚህ ይጸልያል። ሲጸልይ በቃ ጌታ ተገናኘዋል። አሁን እኛ ይኸውላችሁ፣ ስሙኝ ጳውሎስ እጄን አንሳ እኔ የምለውን በል ተብሎ አይደለም ጌታን የተቀበለው። ጌታ መጥቶ አስቀበለው ራሱ። ማን ነው አሜን የሚለኝ? በኢየሱስ አሜን። ሶስት ቀን እየበላ ምንድን ነው እየጾመ ሳይበላ ሳይጠጣ ምን አየ? በራእይ አናንያ የሚባል ሰው መጥቶ እጅ ሲጭንበት አይኑ ሲከፈት አገልጋይ ሲሆን እግዚአብሔር ደግሞ ከእንደገና እዛ ያሳየዋል ጌታ። ከዛስ አናንያ የሚባል ደግሞ ሰውዬ ሌላ ሰፈር አለ። እዛ ያለ በሰፈር ደግሞ ኢየሱስ እዚህም ጋር ያሳየዋል፣ እዛም ጋር ደግሞ አናንያ ነው። ሂድና እዚህ ሰፈር እዚህ ቦታ እዚህ ቤት ጳውሎስ የሚባል አለ፣ እጅ ጫንበት። ጌታ ሆይ ይላል። እሱ ደግሞ ይሄ ሰው ክፉ ነው፣ ዝም በል፣ ስሜን የሚሸከም የተመረጠ ዕቃዬ ነው። ሂድና እጅን ጫንበት፣ በእሱ ከብራለሁ፣ ወደ ዓለም ሁሉ ልከዋለሁ፣ ኃይሌን እሞላበታለሁ። አረ አሜን አሜን። ይኸው እግዚአብሔር ኢንካውንተር ያርግህ እንጂ ትልቅ የሚባሉ እንኳን አገልጋይ ኦፒኒየን አያስቆመውም። አረ አሜን በል። ግድ የለም ሰፈር፣ ጎረቤት፣ ጓደኛ፣ ድሮ የሚያውቁ ሰዎች ጀስት ኢየሱስ ብቻ አንተን ኢንካውንተር ያድር፣ አንቺን ብቻ ይገናኝሽ ኢየሱስ። ይኸው ኢየሱስ ኢንካውንተር ያደረገው ሰው ከተራነት ተርታ ይወጣል። ተራ መሆን አችልም። ኧረ ኢየሱስ ያድና። ዝም ብሎ ሰው መሆን አችልም። ዝም ብሎ ተራ ከጀማ መሆን አችልም። ዘለግ ብለህ ትወጣል። ለምን? በላይክ ላይ አጀንዳ አለ። አሜን አሜን አሜን። መጣ አናንያ፣ መጣ ሳውል። አቤት በል እጅ ጫንበት። ቅርፊት ወደቀ ከላዩ ላይ። በል ተነሳ፣ በኢየሱስ ክርስቶስ ስም ተጠመቅ፣ ሂድ ወንጌል ስበክ። ወዲያውኑ ጳውሎስ ወዲያውኑ እግዚአብሔር ብቻ ኢንካውንተር ያርግ። ዘላለምን ሽፍት ነው የሚያደርገው። አሜን አሜን አሜን። ግን አንድ ነገር ልንገራችሁ ነው። እነዚህን የምነግራችሁን ነገሮች በደንብ ስሙኝ። አንድ ሰው አማኝ ቸርች ብዙ ዓመት ተመላልሶ ህይወቱ ሴም የሆነበት ሰው የኢየሱስን ፍረሽ የሆነ ተች የሚፈልግ አዲስ የሆነ ኢንካውንተር የሚፈልግ አማኝ ምን ማድረግ አለበት? እነዚህን ነገሮች ማድረግ አለበት። ሃው ቱ ሪሲቭ ኢንካውንተር። አንዳንድ ጊዜ ኢየሱስ አንተ ሳታስበው መጥቶ ይነካሃል። ከዳንክ በኋላ ግን አስበህበት መነካት መፈለግ አለብህ። ሄሎ በደንብ ስሙኝ። ከዳንን በኋላ መንፈስ ከተሞላን በኋላ ቃሉ ከገባን በኋላ ፈልገን መነካት መፈለግ አለብን። አሜን ናችሁ ወይ? ስለዚህ እንደ አማኝ እኛ ለመነካት ምን እናድርግ? አንደኛ መንፈሳዊ ረሃብ። How to receive encounter? እንዴት ኢየሱስ ይገናኘኝ ከእንደገና? እንዴት መጥቶ ሺፍት ያርገኝ? እንዴት መንፈሱ ከእንደገና መጥቶ እንደሌላ ሰው ይቀይረኝ?
ያው ኤል ለመሆን እነዚህ ነጥቦች ስሙን መንፈሳዊ ረሃብና ጥማት spiritual hunger and spiritual thirst አሜን ነው አንደኛ ዮሐንስ ምዕራፍ 1 ቁጥር ዮሐንስ ይቅርታ ዮሐንስ ወንጌል ምዕራፍ 1 ቁጥር 35 35ኛው ቁጥር በነገው ደግሞ ዮሐንስ ከደቀ መዛሙርቱ ሁለት ቆሞ ነበር ኢየሱስ ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ ዮሐንስ ሁለቱ ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት ይላል ደስ አይልም የዮሐንስ ደቀ መዝሙር ናቸው ይሄ ነው ኢየሱስ ሲል ያው ተከተሉት ትተውት ሄዱ ከዛ ኢየሱስ ምን እናላቸው ምን ትፈልጋላችሁ አላቸው እነርሱም ረቢ ወዴት ትኖራለ ትርጉሙ መምህር ወይ ማለት ነው መጣችሁ እዩ አላቸው መተው ማይላል ያው እናንተ በደንብ ይሄን ቻፕተር አንብቡት እዚህ ላይ የምታዩት እነዚህ ደቀ መዛሙርት በተለይ የዮሐንስ ደቀ መዛሙርት ዮሐንስ እንዳለ የሚነግራቸው ስለ ኢየሱስ ብቻ ነበር ከኔ በኋላ የሚመጣል አቤት ይዞ የሚመጣው መንፈስ አቤት ይዞ የሚመጣው ክብር አቤት ይዞ የሚመጣው ጸጋ ይላል ስለሱ ብቻ ሰበካቸውና ይሁንና አቋላቸው ዮሐንስ ማስተምራችሁ ምዘብቃችሁ መንገድ ምጠርግለት ሰው ማጠምቅለት ይሄውና በቃ ዋናውን አገኘና ብለ ጥለ ሄዱ ልንገራችሁ ቅራላለው ከኔ ቸርች ሄዱ ብሎ ቅራላለው አላማው ኢየሱስን ማሳየት ስለሆነ ማለት ነው ኢየሱስ ደግሞ ኖ ተመለሱ አላለም ካም የትኖራለ መምሮይ መጣችሁ ይሁ ተከተሉኛላችሁ እነዚህ ሰዎችን ስታዩ ምንድነው ህይወታቸው? ረሃብተኛ ነበሩ የኢየሱስ። ያገኙት ቀን ሁለት ጊዜ አላሰቡ ተከተሉት እስከ መጨረሻ። አረ አሜን ነው ወይ? መንፈሳዊ ረሃብ በጣም ያስፈልጋል። ያው ሰው ሲርበው ምንድነው የሚፈልገው? ምግብ አይደል? ምግብ ይርባሃል። ሄደ ምግብ ታገኛለ ትበላለ። ልክ ነኝ አይደል? እግዚአብሔር ሲርብህ እግዚአብሔር እንደምትበላ ታውቃለህ? ይኸውላችሁ ልንገራችሁ አንድ አማኝ እንዴት ነው እግዚአብሔርን ሪላክስ ያደረገና ራብተኛ መሆኑን ምታ አንግዴ ራሳችሁ ሰልፍ ቼክ ነው መናገራችሁ ላይፍ ስታይል ይናገራል if you are really hungry for god ያስታውቅባል እግዚአብሔር ራብ ነው እግዚአብሔር ጥማት ነው እግዚአብሔርን የተራበ እግዚአብሔርን ይበላል አልኳችሁ ለምን መሰላችሁ እንደዛ ያልኳችሁ ኢየሱስ እኔ የህይወት እንጀራ ነኝ አለ ለካ ይበላል አየ ስለዚህ መራብ አለብሱን በልተው እንድትጠግብ ጠጥተው እንድትረካ የህይወት ውሃ ይሆነው መራብ አለብ ለኢንካውንተር መራብ አለብ እንደገና መተ ንካኝ ማለት አለብ አረ አሜን ናችሁ ወይ እግዚአብሔር ይንካችሁ በኢየሱስ ጌታ በጣም የሚገርመኝ ቃል አለ ማቴዎስ ምዕራፍ 4 ላይ ኢየሱስ ሲፈተን ዲያብሎስ መጣና እስኪ ቀይርና ብላለው ባክተውኝ እኔ የምበለው አባቴ ነው አለው ትዚላጫ ምን ማለት ነው ኢየሱስ ምግብ ትቶ አባ ራብከኝ ይያለኩ ነው ኢየሱስ ምን ያስተማረን ነው እዚህ ጋ የሚያስተምረን እግዚአብሔር ሲርባችሁ እግዚአብሔርን ትበላላችሁ ኤልያስ ተርቦ መልአክ መጣና ቀስቅሶ ምግብ አበላው። ይውላጩ ይሄ የሥጋ ምግብ የመጽሐፍ ቅዱሳችን የኢየሱስ ምልክት ነው ጥላ ነው አሮጌት ኪዳን ላይ ያለው ኢየሱስን መራብ እንዳለብን ለምን መልአክ ልኮ እግዚአብሔር አበላው ብትሉ የተቆጨው ለእግዚአብሔር ነው እሱ ለኪንግደሙ ነው ለዛ ነው ኢየሱስ አስቀድማችሁ ጽድቁን ፈልጉ መንግስቱን ፈልጉ እኔን ፈልጉ ከዛ ሌላውን እጨምራለሁ ዋናው ነገር እኔን ተራቡ ነው ስለዚህ መንፈሳዊ ረሃብና ጥማት መንፈሳዊ ረሃብና ጥማት ያለው ሁለተኛ ፖይንቴ ላይና ሶስተኛ ፖይንቴ ላይ ይወስደኛል ጸሎት Lord I need a fresh touch እንደዚህ ብለ መጸለይ ያለብ fasting ሶስተኛ you add fasting you fast and you pray Lord touch me ምንድነው ደረቀ ነገሬ እንደ ደሳቱ ይንደድ ማለት አለብ
ያ የልጅነት ጊዜ አንተን ያወቅኩበት የፍቅር ህሳቱ ውስጤን ተቆጣጥሮት ቀንም ሆነ ማታ ኢየሱስ ላለ ማለት አለብህ። ደከመብኝ ዛሬማ ኃይል አጣሁኝ ምንድነው በጊዜያዊው በሚያልፈው ተሸነፈ እንዴ ልቤው እንደዛ ስትል አባ አይ ኒድ ታች አይ ኒድ ዩር ፋየር አዲስ አባ አረጀው ሲት ብቻንኮ ቸርች እኮ አብረ እንዲ ምናም ልንል እንችላለን። ጓዳ ገብተ ምንድነው ሳምቲንግ አርጅቶብኛል ማለት አለብን። እነቴን ነው ማለት ባይ ዘ ዌይ ሰው ልንገራችሁ እኔ ኦነስት ስለምሰብካችሁ እግዚአብሔር ስለረዳኝ ሰው መድረክ ላይ ቆሞ መንፈሳዊ እርጅና ውስጥ ሊገባ ይችላል። ማይክ ይዞ ታዋቂ ሰው ሆኖ ዋው ፓስተር ገሌ ነብይ ገሌ እየተባለ ድርቀት ውስጥ ሊገባ ይችላል። እኔ አሁን ማውራችሁ ስለማገልገል ሳይሆን አንተና ኢየሱስ ያለህ ግንኙነት ነው ማውራው። ዛሬ መንፈስ ቅዱስ ወደ ሌላኛው ዳይሬክሽን ወሰዳችሁ፣ ወደ ሌላኛው ከፍታ ወሰዳችሁ። መጾም አለብህ፣ መጸለይ አለብህ። አባ ታች ሚ አጌን አይ ኒድ ኤ ፍሬሽ ኢንካውንተር ኦ ሎርድ አይ ኒድ ኢት እንደዚህ ደርቄ መቀጠል አልችልም ማለት አለብህ። ረሃብህ ሪፍሌክት የምታደርገው በጾምና በጸሎት ነው። ለምን? ኢየሱስ ዊልደርነስ ላይ ነው። እርቦት እኔ አባቴ ነው ጥጋቤ፣ እኔ ቃሉ ነው ጥጋቤ ስትል ዲያብሎስ የሚመጣል የዛን ጊዜ ያዳክማል። አይ አንተ ደግሞ ጊዜን እየገደልክ ነው፣ ይልቁኑ ውጣና ስታርበክስ ሂድ፣ ይልቁኑ ጓደኞች ይጠሯል፣ ይልቁኑ ዝም ብለህ ስራህን ስራ፣ እስኪ ስለ ቢዝነስ አስብ አርፈ፣ እስኪ መጀመሪያ መጣነ ትዳርን መጀመሪያ እስኪ እንትን በል። መጥቶ ዲስከሬጅ ነው የሚያደርገ እሱ በሀሳቡ ማለት ነው፣ ዲስከሬጅ ያደርጋል። በቃ ከዛ ጾምን ኤጭ የምን መጾም ነው ብለህ ሰፊ ምግብ አዘጋጅ ተሸነፍክ ማለት ነው። አትሊስት እንኳን ያንን ካወክ በኋላ ወይኔ ግን እኮ ማድረግ የለብኝም ካልክ ደስ ይበል፣ ጌታ ካንተ ጋር። አሜን አሜን። መንፈሳዊ ረሃብ፣ ከዛ ጸሎት፣ ከዛ ጾም፣ ከዛስ ዲፕ የሆነ የእግዚአብሔር ቃል ህይወት ወርድ ላይ። ኢየሱስ ጾም ጸሎት ላይ ገብቶ ቃሉ ላይ ነበረ ተብሎ ተጽፏል ሲለው ሰይጣንም ደግሞ እንደዚህ እኮ ተብሎ ተጽፏል በል ራስን ጣላለሁ መልአክ ይጠብቃል እስኪ አለው። አሁንም አትፈትነው ተብሎ ተጽፏል ለአምላክ ብቻ ስገድ ተብሎ ተጽፏል ብሎ አባረረው ይላል። አያችሁ ጥልቅ የሆነ የቃሉ ህይወት ሲኖረን ከቃሉ ጋር ልንገራችሁ ስለ እግዚአብሔር ቃል ልንገራችሁ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር። ስለዚህ የእግዚአብሔር ቃል ማን ነው? ኢየሱስ ነው። ልክ ነኝ አይደል? የእግዚአብሔር ቃል ኢየሱስ ነው። ጂሰስ ኢዝ ዘ ወርድ። ጂሰስ ኢዝ ዘ ወርድ። ኢየሱስ ደግሞ ምን አለ? ሂ ሴይ አይ አም ዘ ወርድ አለ አንደኛ። ሌላ ደግሞ ስፍራ ላይ ምን አለ? በሩ እኔ ነኝ አለ። እግዚአብሔርን መገናኘት አይደል የምትፈልገው? መግባት አይደል የምትፈልገው? ወደ ክብር ውስጥ መግባት አይደል የምንፈልገው? እንግዲህ ወደ ክብር ለመግባት በር አለ። So the door is the word. Amen? Amen. The entrance of your word gives light and understanding. በእግዚአብሔር ቃል ውስጥ ስትገባ ቃሉ በር ነው። አረ ኢየሱስ በር ነው። አሜን። ይውላጩ ኢየሱስ በር ነው። በጌታ በደም ስሙኝ ኢየሱስ በር ነው። አሜን። ኢየሱስ በር ስለሆነ የሚገርማችሁ የሆነ ቦታ ሐዋርያት ፈርተው ሳሉ ዝም ብሎ ገባ። በር እንዴት በር ይፈልጋል? ኢየሱስ በር ነው። አይሁድን በተዘጋ ቤት ውስጥ ኢየሱስ አልገባ። ስለዚህ በር ነው። እሱ የሆነ ቁልፍ አይፈልግም። አሜን። መልአኩን እንኳን አይቶ እኮ አውቆ ተከፈተ ይላል የእግዚአብሔር ቃል። ጴጥሮስን ሲልከው ትዝ ይላቸዋል። ስለዚህ ግጥም ያለ የቃሉ ህይወት ውደድ። ይህን ቃል አም ቴሊንግ ዩ አትከስርም። ይሄ ቃል ነው እግዚአብሔር። አሜን አሜን። የቃል ህይወት ከዛስ ስሙ። የቃል ህይወት ሲኖረን የጸሎት የጾም ህይወት የእግዚአብሔር ረሃብ ሲኖረን ምን እንደሚያመጣ በህይወታችን ታውቃላችሁ? የቅድስና የጽድቅና እግዚአብሔርን የመፍራት ህይወት ያመጣል። አሁን ከቸርች የጠፉ ስብከቶች ቅድስና፣ ጽድቅ፣ እግዚአብሔርን መፍራት። እስኪ ቀደሳለሁ በሉ፣ እግዚአብሔርን እፈራለሁ በሉ፣ በጽድቅ እኖራለሁ በሉ።
ህይወት ይሆናል። የዛን ጊዜ ኢየሱስ ይመጣል። አሜን። ሪሊ ኢየሱስ የሚገኘው የራብ ያለበት ስፍራ ነው። አሜን። ጠጋበኛ ሰፈር አይደለም ኢየሱስ። እውነቴን ነው የምላችሁ። አሜን። ራብ መንፈሱን መራብ፣ ክብሩን መራብ፣ ሪቫይቫል መራብ፣ ኢየሱስን መራብ፣ ነፍሳት ሲድኑ ማየት መራብ፣ ሰዎች ነፃ ሲወጡ ማየት መራብ፣ ሚራክል እንዲሆን ማየት መራብ፣ የእግዚአብሔርን እጅ ማየት መራብ። አረ ጮክ በሉና አዲስ ረሃብ ልቀቅብኝ በሉት። ዛሬ ጸልያለሁ በኢየሱስ ክርስቶስ መንፈሳዊ ረሃባችሁን ቀሰቅሳል። የሁላችሁ ስሙኝ፣ ይኸው የእግዚአብሔርን ክብር የተራበ ሰው ምንም ነገር ብትሰጡት አይጠግብም። የጠዋቴ ማታ ጸሎቴ ክብርህን አሳየኝ አባቴ፣ ሌላ ነገር ምንም ቢሰጠኝ ክብርህን አይተካልኝ። የጠዋቴ ማታ ጸሎቴ ክብርህን አሳየኝ አባቴ፣ ሌላ ነገር ምንም ቢሰጠኝ ክብርህን አይተካልኝ። ሙሴ ብዙ ተአምራት እግዚአብሔር በእጆቹ ሰርቶ መጨረሻ ላይ ምን አለ? ክብርህን ባህር ከፍሎ ተአምራት አይቶ፣ ያ ሁሉ ሙሴ ያየውን ተአምራት ማን አየ? ክብርህን አሳየኝ። እኔ ተአምራት ብሰራ እኔ የምፈልገው አንተን ነው። ረሃቡን አያችሁ? የሙሴ አገልግሎቱ እዛ ላይ አላስቀረውም። ዋው ሰክሰስፉል ሚኒስትሪ አሜዚንግ። ፈርዖንም ጠፍቷል። ኤቭሪዋን ኢዝ ዲስትሮይድ። ምንም ማን ይነካኛል? ዣባባ አላለም። አይ አም ሃንግሪ። አረ አሜን አሜን። ዛሬ ጸል ያለው መንፈስ ቅዱስ ረሃብ ይልቀቅብኝ። አዲስ ረሃብ በእናንተ ላይ ይምጣ። ይኸውላችሁ ስሙ፣ እንዳትረሱ ይሄንን። አዲስ ረሃብ የአዲስ መገለጥ በር ነው። አዲስ ረሃብ የአዲስ ኃይል በር ነው። አዲስ ረሃብ የአዲስ ቅባት በር ነው። ረሃብ የቆመ ቀን ቅባት ይቆማል፣ ኃይል ይቆማል፣ መገለጥ ይቆማል። በደንብ ስሙ። መንፈሳዊ ረሃብ ሲሞት አገልጋይ ከሆንክ ዩቱብ እያየ ታገለግላል። የሰው ስብከት እየሰረክ እውነቴን ነው የምላችሁ። አዎ እውነቴን ነው የምላችሁ። እኔ አገልጋዮች ስሙኝ፣ በኦንላይን የምታየው እዚህም ያላችሁ፣ ረሃብ ከሌለ where will you get the revelation to preach to the people of God? Where do you get it from? You're not spending time with the word. You're not spending time in prayer, in fasting. You're not spending time, you know, in fellowship with the Lord. And where are you getting it from? የሆነ ጊዜ አንድ እናት ምን አሉ መሰላችሁ? የእግዚአብሔር ሰው አንድ ቦታ ላይ የሆነ ሰው እየሄደና እግዚአብሔር ተናግሮኛል እንደዚህ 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 ብሎ ነገራቸው። እኚህ ሴት በጣም የጸሎት ሴት ናቸው። ይሄ አገልጋይ ደግሞ ሁል ጊዜ ካፌ ነው የሚታየው። ከዛ የት አግኝቶ ነገረ አሉት። እና እውነቴን ነው እኮ የምላችሁ። ይኸው ረሃብ ቆመ ማለት ጌታ ምስክሬ ነው። ስሙ፣ እኔ አንዳንዴ ይገርመኛል። ፐርሰናል ነገር ስለሆነ ፐርሰናል ግን የሚጠቅም ነገር ስለሆነ እነግራችኋለሁ። የራሴ ነገር ለአማን ነገር ያለው ከዚህ በፊት በህልሜ ራሴን የሆነ ጉባኤ ውስጥ አየሁ ማለት ነው። እና ቁጭ ብዬ እጸልያለሁ በህልሜ ነው፣ በህልም በራእይ በሌሊት እና አለቅሳለሁ። እኔ አዲስ ክብርን የማታሳየኝ ከሆነ በዚህ ምድር ላይ በቃ በሙላት ስለማየት አንተን ስለምፈልግ አንተ ያለበት ውሰደኝ እያልኩኝ ጸልያለሁ ማለት ነው በህልሜ። እና እያለቀስኩ ነው የምጸልየው። እና ስነቃ አልጋዬ ላይ ነኝ። አልጋዬ ላይ ነኝ እንደ በደንብ ብርድ ልብስ ለብሼ፣ እምባዬ ደግሞ አበስብሶታል ትራሴ። እኔ ግን የገረመኝ ይኸውላችሁ፣ ሪሊ ውስጣችሁ ያለው ረሃብ ነው በመንፈስ ዓለማችሁ ላይ ማኒፌስት የሚያደርገው። አያችሁ ውስጣችሁ ያለው ሪል ነገር። እኔ አሁን ውስጤ ያለው ጩኸቴ ያ ስለሆነ መዝሙር ብጽፍ እንትን ብጽፍ ስብከት ብጽፍ ምን ብል ከረሃብ ጋር በቃ ያልተያዘ ነገር አይሆንልኝም። ይሄ በመንፈስ ራሱ ማኒፌስት ያደርጋል። አሜን ነው። ረሃባችሁ በህልማችሁ ይመጣባችኋል፣ በራእይ ይመጣባችኋል።
እግዚአብሔር እንዴት አይውላ መጽሐፍ ሲናገር መዝሙር ዳዊት ላይ ምን ይላል መሰላችሁ? እኔ አምላክ እግዚአብሔር ለባርክ ስለምፈልግ አፍህን አስፈተ ክፈተው ይላል። አገር ነው ዋው የጠገበ ሰው ስታጎርሱት እንደዚህ ያርገሽ እንደሆነ አራት ነጥብ እንደ ፉል ስቶፕ ምታክል ጉርሻ እንደሆነ እንደዚህ የራበው ሰው ግን ያንቺን ጉርሻ አይጠብቅ በአምስት ጣቱ ወደ ኋላ አስጠግቶት ጫን ያለ አበላሉ ራሱ ደስ ይላል ራስን ብላ ብላ ይላል because of the hunger ይወለ እግዚአብሔርን ከጠገብክ ማለት ነው if you are satisfied with this small fire you have ይቺ ስሞል ፋየር እኛና እኛ ላይ ያለች ምን ፋየር ነች እንዴ አዙዛ ላይ ተገለጠው ካልተገለጠ ምን እንሰራለን እኛ አረ አሜን በሉ ሐዋርያ 10 ምዕራፍ 2 ላይ የመጣው ያሳት በእኛ ላይ ካልመጣ ምን እንጠቅማለን እዚ አረ አሜን በሉ በኢየሱስ ተርብ ያለው ነው በኢየሱስ እኔ ረሃብተኛ ነኝ የክብር ረሃብተኛ ነኝ የኃይል ረሃብተኛ ነኝ አምላኬ አምላኬ ነፍሴ ወደ አንተ ገሰገሰች እንጨትና ውሃ በሌለበት በደረቅ ምድረ በዳ ነፍሴ አንተን ትሻለች ስጋዬ ምጅግ አንተን ናፈቀች ክብርን አይዘን አንተን አይዘን ክብርን አይዘን የክብር ራብተኛ መሆን አለብን እግዚአብሔር ክብር አምጥቶ ሊባርክ ሲል ሳቲስፋይድ ኮን ኮረዲ እንዴት ይሙላብ you know ትልቁ የሰይጣን ቴክኒክ ልንገራችሁ the devil is after your fire when you have the spirit of god the fire of the holy spirit የመንፈስ ቅዱስ እሳት ሲኖራችሁ ሁልጊዜ ራባለች እሳት ማጥፋት ነው የሰይጣን ስራ እሳት ሲጠፋ በደንብ ስሙ እሳት ሲጠፋ ራብ ይጠፋል እሳት ሲጠፋ ጸሎት ይቀንሳል ራብ ይቀንሳል እሳት ሲቀንስ ጾም ይቀንሳል i'm telling you በደንብ ስሙ ዛሬ የሚጠቅማችሁ ነው ምነግራችሁ ሰልፍ ቼክ ብያለሁ እሳት የቀነሰ ሲመጣ የቃሊዮት የቀነሰ ይመጣል እሳት የቀነሰ ሲመጣ የቸርች የፌሎሺፕ ይወጥ የቀነሰ ይመጣል i'm telling you እኔ have done research ዝም ብሎ በጸሎት ብቻ እንዳይመስል when your fire is going down everything will go down ሌላ ልንገራችሁ የእግዚአብሔር እሳት በውስጣችን ያለውን እሳት ፕሮቴክት ማድረግ የኛ ኃላፊነት የእግዚአብሔር ኃላፊነት አይደለም እሳት ናቹራል እሳት ቤታችሁ ያለ ቺሚኒ ይሄ ምታነዱት ፋየርፕሌስ አሁን እሱ ምንድነው ምታረጉት እንጨት ታረጋላችሁ ተለኩሳላችሁ እንጨቱ ሲያልቅ ምን ይሆነ ነው የሚሄደው እሳት እየጠፋ አይደል አመድ ይሆነ በዛው በራሱ በእንጨቱ አመድ ታፍኖ እሳቱ ይጠፋል the more you put wood እንጨት ባደረጋችሁ ጊዜ ግን እሳቱ እየቀጠለ ነው የሚሄደው እንደውም ይብሳል ብዙ እንጨት ካረጋችሁ ልክ ነኝ አይደል ስለዚህ እያንዳንዳችን አማኞች እግዚአብሔር በሰጠን እሳት ላይ የእግዚአብሔርን እንጨት መጨመር አለብን አረ አሜን ነው ወይ እንጨቱ ማን ነው ብትሉ የእግዚአብሔር ቃል ጸሎት ጾም ፌሎሺፕ ማገልገል ይሄ እነዚህ ነገሮች እሳትን በርን ያደርጋሉ አላችሁ ከኔ ጋር አላችሁ ወይ ከኔ ጋር እኔም ጸልየው ምን መሰላችሁ እነቴን ነው ማለት ትልቁ የኢንካውንተር በር ረሃብ ነው ረሃብ ዛሬ እግዚአብሔር አምላክ የሞቱ ረሃቦችን ይቀስቀሳቸው የሞቱ የኢየሱስን የምትጠሙ የነበራችሁ አልቃሻ የነበራችሁ እንደዚህ ንፍጣችሁ የተዘረከረከ ጌታ ሆይ የምትሉ የነበረ ቤት ታለቅሳላችሁ መኪናውስ ታለቅሳላችሁ ቸርች ታለቅሳላችሁ ቃሉን ገና አንድ መስመር ስታነቡ ነው ገና እንባችሁ ዝርግፍ የሚለው መገለጥ ይመጣ የነበረው የት ሄደ ያሳት ያ ረሃብ ዛሬ ይመለሳል ሰባት ጥፎ ነው ይመለሳል ያ ፓሽን ዛሬ ይመለሳል መንፈስ ቅዱስ ዛሬ ይመልሰዋል አሜን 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 ኦ ማይ ጉድነስ ምንም ነገር ቢሰጣችሁ ይሄንን ረሃብ አያጥፋባችሁ ለምን የተሰጣችሁ ነገር ከኢየሱስ እሳቱን ከገደለባችሁ ያ ነገር በልጦባችኋል ማለት ነው አፋችን ግን ምን ይላል ነው አይበልጥብኝም ጌታ ነው የሚበልጥብኝ ይላል ስራችን ግን ያንን አያሳይም this is a lack of fire አክሽናችን ተግባራችን ኢንቴንሽናችን ሞቲቫችን የልባችን ሐሳብ የሚመረምር እግዚአብሔር ያቃል ለሰው ግን ኖ እኔ እግዚአብሔርን ነው ማስቀድመው እግዚአብሔር ርቦኛል ምናምን ልንል እንችላለን ለሰው ለአገልጋይ ልንል እንችላለን ግን እግዚአብሔር ልብንና ኩላሊትን ይመረምራል የሰውን ሐሳብ ያውቃል ሪሊ እግዚአብሔር ራብተኛ እንደሆንክ መንፈስ ቅዱስ ያውቃል በህይወት ላይ የሚገለጠው ሰው ሁሉ የሚያቀው ረሃብ ያገኛችሁ ዛሬ አሜን አሜን አሜን
እግዚአብሔር መንፈሳዊ ረሃብ ይስጣችሁ። እግዚአብሔር መንፈሳዊ መንፈስ ቅዱስን የምትጠሙበት ኢነርጂ ዛሬ ያገኛችሁ። ኦና ሀዲከለ በሻ አራ አሜን አሜን። በቃ እነዚህ ቅድስና፣ ጽድቅ፣ እግዚአብሔር መፍራት፣ ጸሎት፣ ጾም፣ የቃል ህይወት መንፈሳዊ ረሃብ ውስጥ አሉ። ፓኬጅ ነው። እኔ በጣም ይገርመኝ ነበር አገልግሎት ከመጀመሪ በፊት ያሳለፍኩት ነው ሳስብ ይገርመኛል። እንደ እብድ ነበር ራሴን አሁን ራሱ ሳይው ድንግጥላለሁ። እንዴ ሰው እንዴት እንደዛ መሆን መቻለ? ይገርመኛል። ምንም በሌለበት አንድ ሰው አላገለግልም እኮ አንድ ሰው አላገለግልም ጭራሹ ነው ሪስፖንሲቢሊቲ ያለብኝ። ሚስት አለችኝ በጣም ወዳት፣ ጌታ ይባርካት። አጨብጭቡላት እስኪ። ቴንክ ዩ። አንድ ብላቴና ወንድ ልጅ አለኝ ምርጥ ሰው። እነሱን ራሱ እስከሚያስረሳኝ ድረስ ፋስቲንግ ኤንድ ፕሬየር ህይወቴን ኮንሱም አደረገ። አንዳንድ ጊዜ ድንቅጥላለሁ ወይ የነዳው ምናምን ድንቅጥ አታስብም እንዴ ስለ እነሱ ምናምን ብዬ እንደው እኔ የማኖራቸው ይመስል ድንግጥ ምናምን ማለት ሞክራለሁ ምናምን ወዲያው እንባዬ ነው የሚቀድመኝ። ማልቀስ ነው ከዛ ምንድን ነው ጌታ ወይ እኔ ምን ልታረገኝ ነው? እውነቴን ነው የምላችሁ። እና እንትን የሆነ ቦታ ጸልይ ነበር አንድ ቤተ ክርስቲያን ፓስተሩ እንድጸልይ ፈቀደልኝ። ይሄ ቴስቲሞኒ ስለሆነ አላፍርበትም። እና የምኖረው ቤዝመንት ነበር። ቤዝመንቱ ስለምኖር ጎረቤቶቼ መጸለይ አልችልም ዣማ ማለት አልችልም ነው የምትለው። ጎረቤት እዚህ ጋር አለ እላይ አለ ሰው ባለቤቶቹ እና እንደውም ጌታ ይባርካቸው ክርስቲያኖችም አሉት ያከራየኝ እህቶቹ ክርስቲያን ናቸው ምናምን እና ጌታ ይባርካቸው ምርጥ ሰዎች ነበሩ። መጨረሻ ላይ ተከራየሁበት ስታስ እንደው እንደ ስደተኛ እዚህ ስጸልይ ይመጣና ትንሽ ድምጽህ ግን ሌሊት ላይ አሉኝ። ጴንጤ ናቸው እኮ ትቼ ደግሞ ወጣው ሌላ ቦታ ሄድኩ። አሁንም ያ ምናምን በመሀል ላይ እኔ ሞቅ ይላቸው አይደል ቻ ምናምን ስል ከዛ ይመጣና ሌሊት የሚሰሩ ስላሉ ቀን ቀን አጩ ሌሊት ስጮ ደግሞ እኔ ደግሞ ሌሊት ነው የምተኛው አጩ አጣበቡኝ። አሁንም ሌላ ቤት ስደተኛ እና አንድ እግዚአብሔር ሰው ፓስተር እዚህ ሀገር ያለ ፓስተር እግዚአብሔር ይባርከው ፈቀደልኝ። አፖስትል ጆዬ አስተዋወቀኝ ከሱ ጋር እና ገና ቤተ ክርስቲያን ስራ አልጀመረም ኤምቲ ነው። እንዲህ ሳየው ቸርቹን ምራቄን ዋጥኩ። እዚህ የመጣው መጸለይ ያለብኝ አልኩ። እውነቴን ነው የምላችሁ። ከዛ እንደዚህ መጸለይ ይፈልጋለሁ እኔ እና ፍቀድልኝ አልኩት። ውይ ደስ ነው የሚለኝ ማሂ ታውቃለች። ደስ ነው የሚለኝ ደስ ነው የሚለኝ አለ። ከዛ አክሰስ ኮዱን ሰጠኝ ፓስወርድ። ፓስወርዱን ነው በስም ነው የጻፍኩት ስልኬ ላይ እንዳረሳው ሴቭ ስም አድርጌ የጸሎት ስፍራዬ ከዛ ሊስን እዛ ሄጄ ባዶ ቸርች ውስጥ 3 ቀን 7 ቀን ማንም ሰው ሳልነግር አድር ነበር እዛ። እና በመሃል ላይ ሆነ ጊዜ እንደዚህ እየጸለይኩ በቃ ከባድ ረሃብ ለቅሶ ምናምን ከዛ ደግሞ ይተዋቸዋል ከዛ ያስለቅሳል ከዛ የሆነ መሃል ላይ ደግሞ ይመጣል አንተ ጊዜን ወስድ እያረክ ነው ምናምን የሚል ፈራለሁ። ወይኔ እውነት እኮ ነው እንዴ ረጆሲ ጊዜን በላው ውጣ ወደ ስራ ምናምን ላለሁ ገብቼ በቃ ኡበር እንዳለው ብዬ ኡበር ስንትን ስል ወዲያውኑ መንፈስ ቅዱስ በቃ ያስለቅሰኝ ወይኔ ከዛ የራሱ ጉዳይ ልና ሁሉም ተመልሽ ይገባል። እና ሳስበው አሁን ሰው በጤናው እንደዛ አይሆንም። እውነቴን ነው የምላችሁ። ሰው በጤናው እንደዛ አይሆንም። አንዳንድ ጊዜ በክራይ መስጠው አጣና አንዴ ቸርቹን ተዋውቅ ያለ ምተኛበት ምን ችግር አለ? ረጅም ሰዓት መተኛት አልፈልግም እንደው የሆነ ነገር ነካኝ። መነካት ይተላለፍባችሁ። ያንን ባልታዘዝ መከራውን አይቼ ያለፍኩበት ፔኑን አይቼ ኖብል ኖሮ እቺን ቀና ላይም ነበር።
ዋጋ አስከፈለኝ ዋጋ ከፈልኩ ሬዲዮንኩ ዋ ሬዲዮንኩ ዋጋ ለመክፈል ዋጋ ለመክፈል ሬዲዮንኩ ያ when you are hungry for god you will pay whatever price ህይወትን እንኳን ኮስት የሚያረክ ከሆነ ትሰጣለ if you are genuinely truly hungry for him yo ለኢየሱስ ደሞ genuinely hungry ለመሆን ለመንፈሱ ለክብሩ ለኢየሱስ እውነተኛ የሆነ ራብ እንዲፈጠርብ encounter ያስፈልጋል አሁን እኔ እንዴት ብዬ እንብልበል እግዚአብሔር የተገለጠልኝ ነገር ጳውሎስ እኮ እንደዛ ነው ያለው ለዚህ ለተገለጠልኝ እውነት እንዴት ብዬ እንብልበል በቃ ተገለጠልኛል አምላኬ እግዚአብሔር በእውነት በዚህ ሳምንት ለሆነ ሰው እግዚአብሔር ይገለጠለታ አሜን የሆነን ሰው ጌታ ይነካዋል አሜን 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 ይው እንደዚህ አይነት ራብ ውስጥ የጸሎት ህይወት ውስጥ የጾም ህይወት ውስጥ የቅድስና የእግዚአብሔርን የመፍራት ህይወት ውስጥ ስንገባ በቃ ቤተክርስቲያን በቃ የማይጠፋ ስትሆን ሃንግሪ ስትሆን you know ምን እንደሚያደርግ እግዚአብሔር ኢንካውንተር የሚያደርግን ዲፈረንት ወይች ልንገራችሁ አይነቶቹን ልንገራችሁ አንደኛ በቃሉ ኢንካውንተር ያደርጋል through the word በቃል አንደኛ ኢንካውንተር through the word እግዚአብሔር በቃሉ ይመጣል አሁን እኔ አንድ ጊዜ እዚህ ሀገር ከመምጣት በፊት ጌታ በለሊት በራእይ መጥቶ ጻፈልኝ ቃል ማለት ነው እንዲያየውት እንደዚህ መቼም ማረሰው ነው እሱ ዘጸአት 33 14 እኔ ካንተ ጋር ሄዳለሁ ረፍትንም እሰጣለሁ ይላል የሆነ ሰውዬ ረጅም ሰውዬ ትልቅ ሰውዬ ፊቱ ማይታይ ሰውዬ ይጽፋል እንደዚህ ከዛ በእንግሊዝኛ ጻፈ my presence shall go with you and i will give you rest አለ እና ባነንኩ ደግጨ እየተንቀጠቀጥኩ ሚስቴን ቀስቅሼ አረ ፍቅር እንደዚህ አለ እንዴ ምናምን በልተነስና ሄዳለች በቃ ከዛ እኔ ደሞ አልሄድም አልኩት አልሄድም እኔ ሚስቴና ልጄን ብትቼ አልሄድም ምን ታረጋልኛል አልኩት አሁንም ከተወሰነ ቀን በኋላ ደሞ ጌታ መጣ መጣና እንደዚህ ያው ሰው እየመጣ ይምጣባችሁ አሜን ኢየሱስ ይምጣ ባንተ ቤት እን ጂሰስ ነው አረ አሜን መጣና እንደዚህ አለኝ ጸጋን ላንተም ሰጣለሁ ለሚስትም ለልጅም ጸጋን ሰጣቸዋለሁ ሂድ ፈልጋለሁ አለ አሁንም ነቀው በቃ እንደ እግዚአብሔር ያለ ማንንም የለም የሚል ጥቅስ አጽፋ ሚስቴ በልንካ ሂድ you are blessed ብላ አለች you listen to me አሁን ያንን አይቼ ወደ ኋላ መመለስ ይችላለሁ አትችልም መመለስ ፈልጋለሁ ብለ ብትሄድ ማለት ነው እንደዛ ሉቃስ 15 ላይ እንዳለው ልጅ አልቀሰ ነው የምትመጣው ከስረ ነው የምትመጣው እንደ ዮናስ ነው የምትሆነው እግዚአብሔር ከነካ አሁን እኔ በእንደዚህ አይነት በራእይ ነው የእግዚአብሔር ቃል ወደ አብርሃም እንዲህ ሲል መጣ ይላል አይገርምም እግዚአብሔር በቃሉ ይገለጥልሃል እግዚአብሔር ህይወታችሁን የህይወታችሁን ቁልፍ እንደዚህ ሲያረጋው ያለው ያው እግዚአብሔር መስክሬ ነው የሆነ ነገር በህይወታችሁ ሺፍት ያደረገ ነው በቃል ቃሉ ሲሰበክ سنማር سنናነብ ቃሉን سنናጠና ቃሉ ሜዲቴት سنናደርግ سنናሰላስል እግዚአብሔር ቡም ምን ያረግ ይችላል ይሁላችሁ መጽሐፍ ቅዱስ ዝም ብላችሁ ያነበባችሁ አንድ ቃል ልባችሁን ካፕቸር ያደርጋል ይዘዋል ይጭምቅ ያረጋል እንባህን ያወጣል ያጸልያል ያንን ቃል አትረሳው ምን ያረገ መሰለ እንዲኮ ፈልቀቆ ኢየሱስ እየገባከው ነው አሜን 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 በቃል ሐዋርያ 10 ምዕራፍ 10 ላይ ቁጥር 44 እስከ 48 እናንተ አንብቡት ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ይላል አያችሁ በቃሉ እግዚአብሔር ኢንካውንተር አደረጋችሁ ቃሉን ስንወድ ራሱን እናገኛለን because Jesus is the word amen ራሱን ትገናኛለህ ሁለተኛ ደግሞ በመንፈስ ቅዱስ ነው መንፈስ ቅዱስ እየተመለከ እየጸለይክ እንትን ይያልክ ይያመለክ ቤት እንዲ ፐርሰናሊ ሊሆን ይችላል በቤተ ክርስቲያን ሊሆን ይችላል በስፒሪት ኦፍ ጋድ ኢንካውንተር through the spirit of god በመንፈስ ቅዱስ የሆነ ጌታን ማግኘት ከእግዚአብሔር ጋር መገናኘት ኢዮብ ምዕራፍ 4 ቁጥር 15 ላይ የእግዚአብሔር መንፈስ በኔ ላይ መጣ ጸጉሮቼ ሙሉ ቆሙ ይላል አገር ኢዮብ ምዕራፍ 4 ቁጥር 15 አንደኛ ሳሙኤል ምዕራፍ 16
ከቁጥር 1 እስከ 13 በተለይ 13ኛው ቁጥር ላይ ምን ይላል? የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ ይላል። መንፈሱ ኢንካውንተር አደረገው ዳዊትን። ዳዊትን ሺፍት አደረገው። አሜን። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በወረደ ጊዜ ኃይልን ትቀበላላችሁ። The Holy Ghost will come and he will encounter you አላቸው ጂሰስ። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ከዛ ሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 7 መንፈስ ቅዱስ ወረደባቸው እንደሚነጥቅ አውሎ ንፋስ ሆኖ መጣ። encounter አደረጋቸው። ፈሪዎቹን ደፋር ትንሾቹን ትልቅ አደረጋቸው። encounter through the spirit of God መንፈስ ቅዱስ በኢየሱስ ስም ይገናኛችሁ። አሜን። እግዚአብሔር በቃሉ ይገናኛችሁ። አሜን። የሚል ሰው ይሁንለት በኢየሱስ። አሜን። ሁለት ሐሳብ አለኝ መናገር አለብኝ ከመሄዳችን በፊት። ሌላ በእግዚአብሔር መላእክት encounter through the angels of God በመላእክ እግዚአብሔርን መገናኘት አላችሁ ከኔ ጋር። ለምሳሌ ሙሴ ዘጸአት 3 ላይ ከቁጥር 1 እስከ 10 በእሳት ነበልባል የተገለጠለት ማን ነው? የእግዚአብሔር መላእክ ጠራው ይላል። የእግዚአብሔር መላእክ ይያወራ ይላል። እግዚአብሔርም እንደዚህ አለው ይላል። ሲ angels sometimes they appear to you መሳፍንት ምዕራፍ 6 ላይ ምዕራፍ 6 ከቁጥር 1 ጀምሮ አንብቡት የጌዲዮንን ታሪክ። ጌዲዮን ጋር የመጣው የእግዚአብሔር መልአክ ነው። የእግዚአብሔር መልአክ ይያወራ ከዛ ሌላ ቁጥሮች ታያላችሁ። እግዚአብሔርም እንደዚህ አለው ይላል። መልአክ ነው። But the angel that came to Abraham, the angel that came to Gideon represents God himself. ይሰማል ወይ? መጽሐፍ ቅዱሳችሁ ላይ የጌታ መልአክ የሚል ካነበባችሁ እግዚአብሔርን ወክሎ የመጣ ማለት ነው። Angel of the Lord ከተባለ where as long as he is in this earth he is Lord. የገባው ሰው አለ? በምድር ላይ እስካለ ጌታ ነው። ለምን? representative ነው፣ አምባሳደር ነው። አላችሁ ወይ? ስለዚህ የእግዚአብሔር መልአክ ሊገለጥላችሁ ይችላል። በህልም ሊገለጥላችሁ ይችላል። አላችሁ ከኔ ጋር? ሌላ አራተኛ በህልምና በራእይ ከእግዚአብሔር ጋር። አሁን የኔን ኤክስፒሪየንስ ነግራችሁ ራእይና ህልም ከዛ ያድጋል ሺፍት ያደርጋል። በህልምና በራእይ encounter through dreams and visions visions at night ከዛ ድሪም እግዚአብሔር በህልም እንደይመጣ ታቃል። አብርሃም ዘፍጥረት 15 ዘፍጥረት 15 12 እስከ 18 እናንተ አንብቡት። አብርሃምን ኃይለኛ ዲፕ ስሊፕ መጣበት ይላል። ከዛ እግዚአብሔር ተገለጠለት አናገረው። እሳት አለፈ በሳክሪፋይሱ ማለት ዩ ሪሜምበር በህልም ነው የተገናኘው እዛ ጋር። ሌላ ደግሞ ያዕቆብን እግዚአብሔር በህልም ስንት ጊዜ ተገልጦለታል? ብዙ ጊዜ። ልክ ነኝ አይደል? እግዚአብሔር መጥቶ ሲያናግረው ታያላችሁ። መሰላል አየ። እግዚአብሔር በላይ ቆሞ ነበር። የእግዚአብሔር መልአክ ሲወጡና ሲወርዱ ነበር። ከዛ ደግሞ ከ21 ዓመት በኋላ ከእንደገና እግዚአብሔር ጋር ታገለ። That was dream, vision at night. ስለዚህ በጣም ብዙ ጴንጤ ህልሙን እንደቀላል ያያል፣ ህልሙን ትራሽ ያደርገዋል። ኖ ህልምን በአግባቡ መንፈሳዊ ህይወትን በአግባቡ ከያዝክ ህልም ውስጥ የሚመጣው እግዚአብሔርና መልአኩ ብቻ ናቸው። አለበለዚያ ግን ሰይጣን ክራኪን አድርጎ መግባት ይችላል። ጠላት ህልም ሊያሳይ ይችላል። አላችሁ ከኔ ጋር? ሌላ ሰለሞን ትዝ ይላችኋል? አንደኛ ነገሥት ምዕራፍ 3 ከቁጥር 3 እስከ 15 ሰለሞን ጸለየ እግዚአብሔር በሌሊት በህልም መጣና ምን ትፈልጋለህ አለው። ትዝ ይላችኋል? ይሄንን ማያክሰው ይላል። ጥበብ ስጠኝ አለው። አንደርስታንዲንግ ስጠኝ በል። ይሄንን ስለጠየቅ ሀብት ሰጣለሁ፣ ብልጽግና ሰጣለሁ፣ እንዳንተ አይነት ንጉስ የለም አለ። በህልም እግዚአብሔር ተገለጠለት። እግዚአብሔር በህልም ተገናኘው። የህልም ህይወታችሁ እስኪ እንደዚህ በሉ በጌታ። እስኪ ፑች ዮ ሃንድስ ኦን ዮር ሄድ ፕሊዝ። እንደዚህ በሉ እግዚአብሔር የህልም ዓለማችሁን ይክፈተው። እግዚአብሔር የህልም ዓለምሽን ይክፈተው። እግዚአብሔር የራእይ ዓለምህን ይክፈተው። በጌታ በኢየሱስ ስም የተከፈተ ይሁን። በህልማችሁ የሚመጡ አጋንንቶችን አቆማለሁ በኢየሱስም። ክፉ ህልም በኢየሱስም ዛሬ ይቆም። ካንተ ላይ ካንቺ ላይ ተነሳ በጌታ በኢየሱስ ስም አሜን። የመጨረሻ ለዛሬ አስኩላችሁ የመጨረሻው ኢንካውንተር ምነግራችሁ ኢንካውንተር ትሩ ዘ ማን ኦፍ ጋድ። አሁን ለምሳሌ በእግዚአብሔር ሰዎች ኢንካውንተር ያደርገናል። 10ኛው ምዕራፍ ሐዋርያት ሥራ ላይ ጴጥሮስን እግዚአብሔር ሂድ አለው። ቆርኔሊዮስ ቤት ሰበከላቸው፣ እግዚአብሔርን ሰጣቸውና ወደ ቤቱ ሄደ። አሜን ነው። እግዚአብሔር ግን መልአክ ልኮ ነበር እዛ ጋር። መልአክ ልኮ መልአኩ ለምን እዛው አልነገራቸውም? ኖ
ከሰው መስማት ያለባቸው ነገር አለ። ኢያሱን ስታዩ ሙሴ ነው እግዚአብሔር ያስረከበው። ትዝ ይላችኋል ለኤልሳ እግዚአብሔርን የሰጠው ማን? ኤልያስ ነው። ሙሴ ሙሴ በነዌ ልጅ በኢያሱ ላይ እጁን ጭኖበት ስለነበረ የጥበብን መንፈስ ተቀበለ። አሜን። ኢንካውንተር አረገው፣ ነከው፣ ተገናኘው እግዚአብሔር። አረ አሜን አሜን። ይውላችሁ በህይወታችሁ የሚባክን ጊዜ እንዲኖር ማትፈልጉ ከሆነ ልንገራችሁ፣ ይው ህይወታችሁ ሲነበብ በቃ ሰው ሴሌብሬት የሚያደርገው ቀናችሁን ጨርሳችሁ ስትሄዱ ማለት። እንደዛ አይነት ሰው መሆን ከፈለጋችሁ እግዚአብሔር ካንተ ጋር እንደ ጴንጤ ሳይሆን ኢንዲቪጁዋሊ መገናኘት አለበት። ዛሬም እጸልይላችሁ ጸሎት ያ ነው። አረ አሜን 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 ነው ወይ? ኢየሱስ ያድናል። ኢየሱስ እንደዚህ አለ ሉቃስ ምዕራፍ 10 ቁጥር 16 ላይ እናንተን የሚሰማ እኔን ይሰማል። ዋው! እናንተን የሚቀበል እኔን ይቀበላል፣ እናንተን የማይቀበል ግን እኔን አይቀበልም የላከኝንም አይቀበልም አለ። ይሄንን ያለው እኮ ለሐዋርያት ነው፣ ለእግዚአብሔር ሰዎች። ምን እያለ ነው ኢየሱስ እዚህ ጋር? በእነሱ በኩል አግኙኝ እያለ ነው። አላችሁ ወይ ከኔ ጋር? ዛሬ አንድ በጣም ሞዳቸው የእግዚአብሔር ሰው ወደ ጌታ ሄደው የእሳቸውን ሜሞሪያል ሴሌብሬት እያረግናቸው ነበረ። ፓስተር ዘለቀ የምታውቋቸው ከሆኑ በጣም ፋየር ማን ኦፍ ጋድ፣ በቃ ለኢትዮጵያ ቸርች ትልቅ ባለውለታ እና ታሪካቸው ሲነበብ ሰው ስለሳቸው ሲነገር የእሳቸውን ታሪክ በጣም አውቃለሁ። ባይ ዘ ዌይ እዚህ ቸርች ልንጋብዛቸው ቀጠሮ ይዘን ነበር። እርሶ መባረክ አለበት። ለምን? የእሳቸው ጓደኛ ፓስተር ቤተ እዚህ መጥተው ባርከውናል። ታስታውሳላችኋል? እና እሳቸውን ደግሞ ማግኘት ፈልጌ አውርቻቸው ቀጠሮ ይዘን ሁሉ ነበረ። ያው ጌታ ቀደመ፣ ስሙ የተባረከ ይሁን። እዩ የእሳቸውን ታሪክ ስታየው ማይ ጉድነስ ደስ ሲል። ለኢየሱስ ታይማቸውን ዌስት አደረጉት። if you have to waste your time let it be wasted on Jesus. አሜን አሜን ነው ወይ? ኢየሱስ ላይ ማሳልፈው ነገር ዌስት ከሆነ let my time be wasted on him. ዘላለሜን እሱ ላይ ዌስት አደርጋለሁ። እኔ ጸልይላችኋለሁ ዛሬ እግዚአብሔር አምላክ ይንካችሁ። አሜን። ራብን ይልቀቅባችሁ። መንፈሳዊ ራብ ከዚህ ወጣችሁ ከሄዳችሁ በኋላ ልዩ መንፈሳዊ ራብ ወደናንተ ይምጣ። አሜን። ልዩ መንፈሳዊ ራብ ወደናንተ ይምጣ። የእግዚአብሔር ራብ ወደናንተ ይምጣ። በጌታ በኢየሱስ ስም የእግዚአብሔር ራብ ወደናንተ ይምጣ። የእግዚአብሔር አዲስ ፍሬሽ የሆነ ራብ ወደናንተ ይምጣ። አሜን። አራ አሜን ነው ወይ? እሳው እንዳላችሁን ጸልይ።